ተነስተሃል? አዎ። እንግቢ። ሲንጋ መጥቶ ነበር። ሰላም ብሎሻል። እንደም ተውሽ እንዴት አደረራችሁ? የተወደዳችሁ ያላማችን ነዋር አውኛ ዓለም ላይ እንዳለን ብትረሱንም ዛሬ የማጫወታችሁ ስለ ወንድሜ ነው። በመጀመሪያ ደረጃ ወንድሜን እንደ እብድ ለምታስቡት ወንድሜ እብድ አይደለም። ያው ይጠጣል፣ ያጨሳል፣ አልፎ አልፎ ወሰድ ያደርጋል እንጂ ጨረሽ ከጀረሽ እንዴ? እና በጣም ናፍቃኛለች። እሺ አንዴ ልብስ ልቀይር። እንዴ አላማረብኝ? ምን ያስገለፍጣል? ናኒ ብሩኬ ልጅቷ ምን እያደረጋ ነው? አትናገረው? ምን ይዘጋል? እዚህ መቆየት የለብንም። እንዴ ትተናለን? እንዴ በሷ ቦታ ነው ቦንስ? አንቺ አይደለሽማ። ስለዚህ እንሂድ። አንተ መሄድ ትችላለህ፣ እኔ ግን ይሄን እያየሁ መሄድ አልችልም። ልቀቀ። ሰላም ነው? ምን ፈልግሽ? እኔ ምንም አልፈልግም፣ ግን እዛ ጋር የቆመው ወንድሜ ልጅቷን እንድለቋት ይፈልጋል። ኧረ እባክህ ነው ምን ያንዳ ሰባለ መቶ ሁለታችሁም ያስለቅቃችሁ።
ይቅርታ ወንድሞች ፈጻልኝናት ለቀቋትና እንዴ እናንተም ስራችሁን መከተል ትችላላችሁ አረዋክ ጭራሽ ልታዘን ትፈልጋለህ እብዶፍ ዘራሽ አመሰግናለሁ ሰላም ለትናንትናው ነገር ላመሰግነ ነበር የምጣሁት ድር ግድሌ ነው ለመጣ ስርገራ ምን ነው ዛሬ ሲንጋ ቆየ እኔ በጣም ረቦኛ ሄጄ ሊያው እንዴ ዳናደሮች ደና አስጋብሪ መስከረ እኔ ምንሽ ተመላለሽብን በሰላም ነው አይ ስለባለፈው ላመሰግናችሁ ብዬን የመጣሁት ደሙ ሳያችሁ ምግብ አልበላችሁ ይዤላችሁ መጥቻለሁ እንኳን ደህና መጣሽ እንዴት እንደራበኛ አጠይቂኝ ሲንጋ እየመጣ ይሆናል እሱ ሲመጣ ትበያለሽ እንኪቢ ይቅርታ ስምሽ ማን ነበር ፊዮሪ ይባላል ይኸውልሽ ፊዮሪ ቡሩኬ ለኔ እናቴም አባቴም ሁሉ ነገሬ ነው እሱ ሳይበላ እኔ መብላት አልችልም ይቅርታ ደሞ ለቁርሱ እናመሰግናለን ቤቶች እሺ ዛሬ ደሞ ፈልገሽ መጣሽ አይ እግረ መንገዴ እንደዚህ ጋር ሳልፍ ሰላም ልበላችሁ ብዬ ነው ነግቢ ቡና ጠጥተሽ ትሄጃለሽ ወንድሜን ወጣ ስላለ መቆየት ትችያለሽ
አትፍሪ። እንዴት ጠንካራ ቤት መሰለች። አትወርቅብሽ። ይሄ ጽሁፍ ማለት እማ ሚላው እናታችሁ ናት። ብሩኬ አንቺ ዝም በይ። ቆይ አንቺ ምን ፈልገሽ ነው ተመላለሽ? ላመሰግናችሁ ብዬ እኮ ነው የመጣሁት። ይኸውልሽ አመሰግንሽን አይደል? ከዚህ በኋላ እዚህ አካባቢ ላይ አልፈልግም። ሂጂልኝ። አይደለም ሂጂልኝ። አይደለም ላስረዳ። ሂጂልኝ። አግዙ እኮ ሂጂልኝ። ይቅርታ ወንድሜ ያስደነገጠሽ አይደል? አይ ወንድምሽ ግን ሁሌ እንደዚህ ነው። ብሩኬ ብሩኬ ሲበዛ ተጫዋችና ደግ ልጅ ነበር። ቆይ ታዲያ ምን ሆኖ ነው እንደዚህ ተለዋወጠው? እናንተ ምን ሆታለች? እየሸት ሻገርም ነው። ምን ትመስላለች? ቁርበት ምን ጆሮሽም ከአይንሽ ጋር ደምቅሯል እንዴ? አባቴ ብዙ ለፈለሽ። ማነኝ ብለሽ ነው የምታስቢው? ወንድነትሽን ተማምነሽ ከሆነ ያንጠለጠልሽውን አፈርስልሽና ከኋላ ካሉት ጋር እንዳልቀላቀልሽ ብዙ ጊዜ ቆጥቤን የገዛሁልህ። በጥንቃቄ ያዘው። እሺ አንዴ ጸጥታ። እኔ መናገር የምፈልገው ነገር አለ ለብሩኬ። ብሩኬ እንኳን ተወለድክም። እኔ ፈጣሪን ሁሉ የማመሰግነው አንተን ወንድሜ አድርጎ ስለፈጠረልኝ ነው። እወዳለሁ ወንድሜ። ብሩኬ እኔ ስላንተ ምንም በሊያንስባል፣ ብቻ ፈጣሪ አንተን የመሰለ ጓደኛ ስለሰጠኝ በጣም ነው የማመሰግነው። እወዳለሁ ወንድሜ። አባቴ እንኳን ተወለድክልኝ። አባቴ ምን በመክንያት ነው? ያኔ በልጅነቴ እንጀራ እናቴ አውጥታ ስትጥለኝ ማንም ዞር ብሎ ያየኝ የለም። አንተ ነህ እንደ አባት እንደ እናት እንደ ወንድም ሆነህ ተንከባከብከኝ። አፈቅራለሁ አባቴ። እኔም አፈቅርሻለሁ። ብሩኬ እማማት ካለች እየጠሩ ነው። መጣሁሽ ስራ ነው መሰለኝና መጣሏ። Thank you.
ሰላም ነው? ሰላም ማዘር ይልም እንዴ? አይለችም ያኔ ነኝ ያሰራክ። እሺ ምን ነበር? ለዳት ላይ ስላልጠራኝ በጣም አዝኛለሁ። እኔ ግን ዳንት አይደለሁ ስጦታ አምጥቼልሃለሁ። ምንድን ነው? ከፍተህ ይኸው። ይሄንን እንኳን ልቀበልሽ አልችልም። በእናትህ አታካብድ፣ ዝም ብለህ ያዘው። የሰጠሽኝ ስጦታ ውድ ነው። በምላሹ ምን ጠይቀኝ ይሁን? ብሩኬ፣ እንደ አዲስ ባንደጋገመው ጥሩ ነው። አፈቅርሃለሁ፣ ጥያቄን ብቻ ተቀበለኝ። ይኸውልሽ፣ ስጦታሽ ውድ ሊሆን ይችላል፣ ግን የማፍቀር የሚተካ ምንም ውድ ስጦታ የለም። ማዘርን ሰላም በይልኝ። ቻው ብሩኬ። ለፈለሽ ማን ነው ብለሽ ነው የምታስቢው? ወንድነትሽን ተማምነሽ ከሆነ ያንጠለጠልሽውን አፈርስልሽና ከኋላ ካሉት ጋር እንዳልቀላቀልሽ። ነው ልጅን እንዲያስጨነቀብኝ? ምን ሆነ ልጅ? አንተን ውዱንና ብቸኛውን አንድ ልጅን አስጨንቆ መቼም ብትሽ ምድር ላይ በሰላም የሚኖር ሰው የለም። ተገርም እንዳል አንዲት የማትረባ ሴት ትልቅ ድንጋይ ሰጠች። እኔ ፍቅሩ ላንተ ላንድ ውድ መተኪያ ያለ ልጅ ምን አለ በለኝ። እቺ ሴት አምጥቼ ፊትህ ለፊት ካላንበረከኳት አባቴ ብላት ነው። አሁንም ዳል ይሄን በራሴ መንገድ ጨርሰዋለሁ። ይሻላል። ኦኬ፣ የሚያስፈልግ ነገር ካለ ንገረኝ። ታዲያ ለአንድ ሴት ብለህ ነው ዴዲ ኮርሙት የምትምትለው? አባቴ ዛሬ አንድ ጥያቄ ልጠይቅ። አንድ እንዳትለኝ በእናትህ። እሺ ጠይቂኝ። ሴክስ እናድርግ? እማ ደግሞ ተነጋገርን አይደለም? ይደርሳል። አባቴ ደግሞ ይኸውልሽ፣ አትከፊብኝ፣ ጊዜ ደርሶ ስንጋባ ማለት ነው። በወግ በማድረግ ክብሬን አሳልፌ ላንተ ሰጥሃለሁ ማለት ነው። እንደዛ ነው የሚባለው። እወድሻለሽ። አፈቅርሃለሁ። አገባሻለሁ። አንተን የምትመስል ጣፋጭ ልጅ እወልድልሃለሁ። ለምን ሆነ እንጀምረው? ይሻላል። ሰዎች ያመለጠኝ ነገር አለ እንዴ? ምንም አላመለጠሽ። እንደ ወትሮ በጊዜ ነው የመጣሽው።
ወይ አንዴ ወረጂልኝ። ምንድን ነው እሱ? አንዴ እንዴት ልሽ ና? ላውጣልክ? ምን? አማ ወይ አባቴ እወድሻለሁ። እሺ አፈቅራለሁ። አገባሻለሁ። እሺ አንተን የምትመስል ጣፋጭ ልጅ። ምንድነው እሱ? ባለፈው በጣም ስዝ ያለበት አቦ ልቀቀኝ ወደዛ። አባ ችግር አለ እንዴ? አንተ ደግሞ ማን ምን ነው? እጇን ልቀቀውና ማንነቴን አሳያለሁ። ይሄን አንቺ ነገር ገና አላበቃሁሽ፣ ገና መጀመር ነው። ሰራልሻለሁ። ብሩኬ ዛሬ ወስኜ ነው የመጣሁት። ጥያቄን ማትቀበለኝ ከሆነ በእናትሽ አሁን ማውራት አልችልም። ይኸውልህ አንተ የኔ መሆን ካልቻልክ የማንም እንድትሆን አልፈቅድልህም። እማን ስለ እማ አንድ ቃል እንዳትነፍሽ። ቃል ይገርምሃል እንዴ? ገና እገልልሃለሁ። እሺ አይደለም፣ አጠገብ አልደርሺ። ይህንን ሀሳብ ድጋሚ ለራስሽ እንዳታስቢ። ሰላም ነው። ዛሬ ትንሽ ገንዘብ ፈልጌ ነበር ከጓደኞች ጋር ወጣልኝ። እቺ ወጣ ነውዛችን እንደንተ ጓደኞች ጋር ናቸው። ደህና ናቸው። ለማንኛውም እራሳችሁ ነው የጠበቃችሁ። እዛ መሳቢያ ውስጥ አለ ከላይ ያለው ምስል። እሺ ታንክ ባይ። እራስን ጠብቅ ታዲያ። እሺ እሺ ዳ አባቴ ምን ሆነሃል? ምንም አልሆንኩም። እንዲሁ ነው። እሺ አባቴ አስጨነቀኝ እኮ። ለምንድን ነው እንኳን ማናግረኝ? እውነቷን እኮ ነው። ፊት ልክ አይደለም። ምንም አልሆንኩም አልኳችሁ እኮ። ነው ተቀመጥ እስቲ። ይሄን አንቺ ነገር ገና አላበቃሁሽ፣ ገና መጀመር ነው። ሰራልሻለሁ። አንተ የኔ መሆን ካልቻልክ የማንም እንድትሆን አልፈቅድልህም። እማን ስለ እማ አንድ ቃል እንዳትነፍሽ። ቃል ይገርምሃል እንዴ? ገና እገልልሃለሁ። እሺ ገና እገልልሃለሁ። እሺ ይሄን አንቺ ነገር ገና መጀመር ነው ሰራልሻለሁ።
ወይ ብሩኬ እንዲዳ ባልኮ እንዳይበሳጭብን። እሺ መጣው። በቃኝ በቃኝ። እናንተ ብሩ ምን ልሂድሽ? አባቴ ወይማ ዛሬ ከኔ ጋር ወንዝ ልብስ ላጥብ ስለምንሄድ አታስብሽ? የኔ ውድ አላስብምሽ፣ እወድሻለሁ፣ አፈቅራለሁ፣ አገባሻለሁ። አንተ ነኝ የምትመስል ጣፋጭ ልጅ እወልድልሃለሁ። እሺ ማክያ ቻውሺ ቻውሺ። እኔ ይህ አንቺ ደግሞ
አረ ሰውሽ ልጅቷ ሞታለች። ሞተች? ባትሞት ነው ደረ ራሴ ገዳት ነበር። እንኳንም ሞተች። ሰልፍ ለምን ተሰጣለው ማለት ነው? እንደዛ ነው ይባላል። ወድሻለሽ? ደግሞ ማረክብና ሰልፍ ለምን ተሰጣለው ማለት ነው? እንደዛ ነው ወድሻለሽ? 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 አንተ ምን አንተ ነክ አንተን እንደ አባት እንደ አምባናት እንደ እናት እንደምትሉት እንደምትሉት አፈቅራለሁ። አባቴ ምን ይልኛ ለቤት መምጣት አቅቶኛል። ሶሪ ተከብቤ ህይወታቸው ተደፍሬ ይሄ ደረጃ
እባክሽኔ ከዝግሻት እኔ አንቺን ተዘባሻለሁ ከዝግሻት እኔ አለማን ፈርም ከዝግሻት እያደረሽ እባክሽ በረናልት እባክሽኔ ከዝግሻት በእናትሽ ድረሽኛት አባት ድኛ ሽበቅ እንደ አባት ልጎዳሽ ድረሽ ደረሰባት ነገር በጣም አዝኛል። እስቲ ስለማያ ስለበፊት የቷጫት የማ ወላጆች በህይወት የሉ። እኔና ማ የተገናኘ ነው የእንጀራ ናት። በስምንት ዓመቷ ከቤት አባራት ከዛኝ ጀምሮ አብረን ነው የምንኖረው። እሺ፣ እማ የግል ጠላት ወይም የጉዳት ያስባል የምትለው ሰው? እማ ምንም አይነት ጠላት የላት፣ ግን ከሰሞኑ ቶማስ የሚባል ይከታተላት ነበር። ቶማስ ከሰዎች አጣራ እንደሞከርኩት የከተማችን ባላታ ተፈቁ ልጅ ይመስለኛል። እሺ፣ ብሩክ ያልከን ልጅ ላይ ክትትል ማድረግበታል። አንተም ለተጨማሪ ጥያቄ ስንፈልግ እናስጠራለን። እሺ። ሄራቶ ፍቅሩ ደምስነኝ። አውቄ ያለው ወደ ጉዳይ ግባ። ባለፈው ተደፍራ ራሷን ስራ ጠፋች ልጅ ልጅዋ ተጠርጥሮ ክስ ቀርቦበት ነበር። አንተ ነፋ ሰውዬ፣ እኔ እኮ ገንዘብ ምከፍል እንደዚህ አይነት ተልካሽ ወር እንድትነግረኝ አይደለም። በሚቀጥለው ስትደውል ነገሮችን ከስር መሰረታቸው አጥብተ መሆን አለበት። እሺ ሆነ ሼባ፣ አንተ ግን ምን እየሰራ ነው? ይሄ ነገር አሁን ላቶ ፍቅሩ መንገድ ተገደለ። ጓደኛ አንተ የዚህ ዓለም ኑሮ ምንም አልገባም መሰለኝ። በጣም ተበልተናስ ሌላ ገና ብዙ ስራ አለ። በረፍት ቀናችን እንኳን መዝናናት አንችልም። ተነስ ተነስ አባቴ፣ ገና ብዙ የምንሰራው ስራ አለ። አንተ ቀልደኛ ነህ። ሰላም ናችሁ? አቤት። ምን ምርጫችሁ? ትናንትና ማታ እዚህ አካባቢ ሱፐር ማርኬት ተዘርፏል። ጉዳዩንም ብሩክ እንዳደረገው ደርሰንበታል። ተሳስታችሁ ምን አለበት? ትናንትና እኔ ከቤት አልወጣሁም። እሺ፣ አሁን ቤቱን መፈተሽ ይኖርብናል። ብሩክ፣ ይሄ ገንዘብ ማለት የኔ አይደለም። ስለ ገንዘቡ የማውቀው ነገር የለም። ግን የተገኘው ከአንተ ቤት ነው። እዚህ ነው። ና፣ በቁጥጥር ስር ነው። እኔ እኮ አይደለም ብሩክ። ብሩክ የኔ አይደለም። ማንም ሰው እንዳትጠ ልቀቁት። ምንም አላደረገም። ልቀቁት።
ከዚህ በፊት ሰርቃችሁ አታውቁም? ሌላ ገንዘብ አትናገርም? ተናገር! ሰርቃ አላልሰረቅም። ተናገር! ተገሩ ትንሽ የበዛ አይመስልም? ይሄ ልጅ ለምንድን ነው እዚህ አንተ ተኦና ቤት የምታሰቃየው? ቢያንስ ድርጊቱ ፈጽሞት ቢሆን እንኳን ፖሊስ ጣቢያ ውስጥ መመርመር እየቻለ ለምንድን ነው እዚህ አንተ የምታሰቃየው? ምን ነው ፈራህ እንደ አንተ? ያኔ የተታማኩ የታከመችበት ገንዘብ እኮ ካተፈቆ ይመጣል። ያኔ ለውለታ ማንኛውም ነገር አደርጋለሁ ስትለኝ ነበር። ዛሬ ላይ ምን ተፈጠረ? ቢሆንም አንድ ምስኪን ልጅ ኦና ቤት አስሮ ማሰቃያቱ ተገቢ አይደለም። ወንጀሉን አድርጎት ቢሆን እንኳን ፖሊስ ጣቢያ ውስጥ መመርመር እንችላለን። አንተ ጅል ነህ ልበል? ገንዘቡን እኮ በኪሴ ይዤ ገብቼ እኮ ነው ውስጥ ያደረኩበት። ሲጀመር ደግሞ ትንሽ አሰቃይተን ለቋለ። ምንም እንደዚህ የሚያንቡቀቡቅ ነገር የለም። ና ግባ። አሁን እለቃለሁ፣ ግን በፖሊስ ጣቢያ አካባቢ በሰፈር ባይ ማለት ነው። እህትንም ከመጓደኞች ሰብስቤ ቀብራለሁ። ግልጽ ነው? ተግባባ? አዎ። ነገር የሚገባ ልጅ ነው። ብሩኬ ምንድን ነው? ወዴት ሄዳችሁ ነው? ይቅርታ ጓደኛዬ፣ መሸሽ አለብኝ። እማን አጥቻታለሁ። አሁን ግን የምኖረው ለእኔ ብዬ ነው። ከዚህ ካልሄድኩ የኔን ይጎዱብኛል። እኛ ያለን ደግሞ ማን ነው የኔን የሚጎዳት? አዎ ብሩኬ፣ እውነቱን ነው። የመጣውን ሁሉ በጋራ እንታገለዋለን። ጓደኞቼ፣ ነገሩ እናንተ እንደምታስቡት አይደለም። በጣም አስፈሪና ክፉ ሰዎች ናቸው። የግድ ከዚህ መሄድ አለብኝ። ይቅርታ። እሺ ብሩኬ በጣም የሚያሳዝን ልጅ ነው። ያሳለፈው ህይወትም ከባድ ነው። ከጎኑ ሆኜ ብረዳ ደስ ይለኛል፣ ግን እንዴት ነው የሚቀርበው? ብሩኬ እኔ ያልኩትን ነገር እምቢ አለኝም። ላቀራርባችሁ ሞክራለሁ። እማ ናፈሽ ያላችሁ መኖር አቃተኝ።
ወደሉ አፈክራሉ አገባሉ ትኛልበ እሺ ምን ተከተ ትልጂኝ ሰላም ነው ብሩኬ። ምን ሆነ ነው ፊት ለካ አይደለ? ምን ማለት ነው? እንደዚህ ነው ብሩኬ። እስከ መቼ ነው እንደዚህ የምትቀጥለው? እስኪ አስበው እስቲ። ባንተ ምክንያት እኮ የኔን በጣም የተጎዳሽ ነው። እኔም ጎን ቆማ እንደወንድም የማስበው ጓደኛዬን እያጣሁ ብሩኬ ከአሁን በኋላ ሁሉም ነገር ረስተ ህይወትን እንደ አዲስ እንድጀምር ነው ፈልገው። በዚህም ቢሆን ሁሉም ካጠገብ ነኝ ብሩኬ አስብበት። እንዴት ነህ? አሎ አባ እንዴት ነህ? ደህና ነው ባክ። በቃንተ ሳይና ፍቅር ማለት ነው? አረ አባ በጣም ነው ናፍቀኝ። የእውነት የእውነት በጣም ነው ናፍቀኝ። አክስቴ እኮ አለቀው ላይ ነው ዳድ። ነገ ጠዋት እነሳለሁ። ኦኬ። እኔ ትንሽ ስራ አለብኝ። በቃ ሰዎች ልካለሁ። አረ ችግር የለም ጓደኞቼ ይቀበሉኛል። ማን ነው የሚቀበለ? እነ ፍቃዱ አሉ። ኦኬ እሺ በቃ ልጅ እስካይ ትናፍቀኛለህ። እኔም ትናፍቀኛለህ አባብ። ባይ ባይ። ሄጎሮም ሳንዶ ቀጥታ ጎረ ቢሆን ታል ብሩኬ እስከ ዛሬ ምንም አርግልኝ ብዬ አላቅም አይደል? አዎ። ግን ነው ምን ጠየቅሽ? አሁን ግን አንድ ነገር እንድታረግልኝ ይፈልጋል። ዛሬ ምን ሆነሻል? ምንም አልሆንኩም፣ ግን ፊዮሪን እንደዛ መሆን አልነበረብን። አሁን ግን ይቅርታ እንድትላ እፈልጋለሁ። ምን ማለት ለምን አስፈልገ? ደግሞ ለኛ ማንም አያስፈልገንም። ለኛ ሲንጋ በቂ ነው። በቃ ለኔ ብለህ በማያለሁ ደግሞ እኮ ልረዳ እንጂ ሌላ ነገር ፈልጋ አይደለም። ድጋሚ በእማ ስትይኝ እንዳልሰማሽ። እሺ ላንቺ ብዬ ይቅርታ እላታለሁ። አመሰግናለሁ ወንድሜ። ይኸውልህ ብሩክ ፊዮሪ የመጣች ነው። አሁን ተነስተ ይቅርታ ትላታለህ። ተነሳ። ይቅርታ ምናልከ? ቃል ሰማሁ። ይቅርታ አልኩሽ እኮ። ይቅርታ ማረግልህ ሱስን ስታቆምና ይሄን ጽንስ ስትቆረጥ ብቻ ነው። በድጋሚ ይቅርታ። ይሄንን እንኳን ማድረግ አልችልም። የኔ የሆነ ነገር ነው። እሷ የምትል ነገር እሺ ይበላት። በማጃሉ የኔ በእናትሽ እና እንደማይሆን ነገር አታንሻት። ያላችሁን ነገር ሁሉ አደርግላችኋለሁ። ቶማስ ወይ ዳድ ወይ ልጅ ዳድ ጓደኞቼ ላገኛቸው ነው። በጣም ናፍቆኛል። ለመምጣት ምክንያት ነች ፕሮግራም አዘጋጅቶ ነው። ትንሽ እንኳን ሳናወራ ናፍቆቴን እንኳን ተወጣሁ እኮ ዳድ። ችግር የለም ስመጣ እናወራለን።
እሺ ራስን ጠብቅ። እሺ ምን አይነት ወደው ባካሽ እነግረዋለሁ። ልቀቀኝ! ሰማኛለህ? እስከ ዛሬም ያልነገርኩት ብሩክን ማግኘት ይመስሉ ነው። ከዚህ በኋላ ግን ዝም የምልበት ምንም ምክንያት የለም። ወይኔ ጉዴ! ወይኔ! ምን ማጠኝ ምሽ ነው ለታ? ምን ማጠኝ? ብሩክ እንሰማ ይፈልጋል። ሰማሻለሁ። መጀመሪያ መታከም አለብሽ። እንሰድሽ ድጋሚ እንትል ላላገኝ ይችላል። በእናትሽ ዳሬ ይሰያል። ኧረ ሰው ጥሩ በእናትሽ። ምን ሰው ጥሩ? ቶማስ ማን ነው? ለማንም ለከየት ነው ቶማስ? ባንክ ይቅርታ ግን ሳራክ ጓደኛዬ ምንድን ነው የምትይው? ምንም ሊገባኝ አልቻለም። ብሩክ ማማ መሞት ውስጥ ይህንች አለበት። አረ ነበርኩ ወንዝ ስትሄድ በከታፊ የተቆምኳቸው ብሩክ አስያስጸያፊ ተግባር ውስጥ ከኔ እጅ የተሳተፉ ሶስት ሰዎች አሉ። ቶማስ ቶማስ ጓደኛው ፍቃዱና ማ ምረቴ ፍቃዱና ማ ምረቴ እንደዚህ ማታ ብሩኬ እንሂድ። ይሄ ነገር ወደኛ ይዞራል። ምረቴ ሶስተኛ ሰው ማነው? ብሩኬ በማሞት ይዣለሁ። እንሂድ። ሶስተኛ ሰው ማነው? ብሩኬ ምረቴ ሶስተኛ ሰው ነበር። ምረቴ እንደዚህ ማታ የኔ እንዴት ነሽ? ሰላም ነው? የተጨነቅሽ ትመስያለሽ። ብሩክ የለም? አለ፣ ውስጥ ነው። ዛሬ ሁኔታው በጣም ያስፈራል። ቆይ ላናግረው። ብሩክ ዛሬ በጣም ደስ ብሎኛል። ብራዘር እኛ ጋር እንድንኖር ጠይቄ እሺ ብሎኛል። ብሩክ እየሰማኸኝ ነው? ምንድነው ተመስተማስ ምትለው?
ሎኪ ምን ይላል? ቶማስ ማን ነው? ቶማስ ማለት ለማመኑት ምክንያት የሆነ ሰው ነው። ቶማስ መሞት አለበት። ጓደኛው ፍቃዱም ጭምር። እማ ወይ አሁን ስትል ስልችት ነው ያለች። ብሩክ ለራስ ባታስብ እንኳን ለዚች ልጅ አታስብ። ለኔ ይሄው ታይቀባትም። ትምርቷን በመማር አድማ እዚህ ጎዳና ለመሰቀይት የለባትም። ሁሉንም እርሳውና ከኔ ጋር አብረን እንሂድ። ምን እኔ እማ ልርሳ? እንዴት ተሰቃይታ እንደሞተች ልርሳ? ቆይ አንቺ ማን ስለሽ ስለማን እዚህ የምትናገሪው? እማ ለኔ ምን ማለት እንደሆነ ታውቂያለሽ? ሁሉንም ነገር እርሷ ስላለች እንዴ? ትሰሚኛለሽ? ከኔ እማ የምትቆም ሰዎች ተገቢውን ቅጣት ሰጣችኋል። ለቅጣቱ ህግ አለ። ህግ? የትኛው ህግ? አንዲት መስኪን ልጅ በሶስት አሮጊት ደፍራ ስትሞት ምንም ማድረግ ያልቻለው ህግ? ወይስ ጥፋተኛውን ለቆ ፍትህ ፈላጊውን ሰው አስሮ የሚደበድብ ህግ? እንደዚህ አይነት ህግ በሀብታሞችስ መንቀሳቀስ ከጀመረ ቆየ። አሁን ግን ፍርድ ቤቱም ፍርድ ሰጪውም ምን ደግሞ ልንገርሽ፣ ማንም በመንገድ እንዲቆም አልፈልግም። ማንም። እሺ አንተ በቀልህን አገኝ። እቺ ህፃን ልጅ ምን ሊጧት ነው እ ልንገር፣ ለእኔ ህይወት መበላሸት ተጠያቂ አንተ ነህ። ራስ ወዳድ ነህ ብሩኬ። ስለ ራስህ እንጂ ስለ ሌላ ሰው በፍጹም አታስብም። በጣም ማዝ ነው። ዛሬ ወደ አጥቂ ሄደ ነው። አንተ በጠዋት የት ሄደ ነው? ሰላምሽ ፊዮሪ። ነይ ልብስሽን ሰብስቢ። እስቲ የምንሄድ ነው ልብሱን የምንሰበስበው? አትናገርም እንዴ? ምን ይዘጋል? ከፊዮሪ ጋር ትያለሽ። ከዚህ በኋላ ከሷ ጋር ነው የምትኖሪው። እየቀለድክ መሆን አለበት። ፊዮሪ ምን እያለ ነው? ከዚህ በኋላ አልፈልግሽም። ብቻዬን መኖር ነው የምፈልገው። ብሩኬ አንተን ትቼ የድን ማለት ከአንተ ተለይቼ እንዴት ነው የምኖረው? የራስሽ ጉዳይ። ከዚህ በኋላ አይንሽን ማየት አልፈልግም። እሺ አንተን ትቼ የድን ማለት ትሄጃለሽ? አልሄድም። ትሄጃለሽ? አልሄድም። ትሄጃለሽ? እሺ ብሩኬ፣ የኔ ሜዳ አንተን ጋር አስደሰተ እሄድልሃለሁ። ግን አንድ ነገር ወቅ፣ አንተም ከኔ ተለይተ መኖር አችልም። Thank you.
ደህና ዋላችሁ ቤቶች። ብሩኬ ብቻ አነኒ የኔስ መሆን ያለባት ቦታ ነው ያለችው። ስፈልግ ነው የመጣው። ምንድነው ብሩኬ? ቶማስ ወደ ከተማው ተመልሷል። ቶማስ ማን ነው? ለእማማሙት የሱና የጓደኛው ፍቃድ ውጭ ያለበት። እኔ ግን የሚቆጨኝ የሶስተኛውን ሰው ማንነቱ ሳትነግረን መሞቷ ነው። ግልጽ አልሆነልኝም። ማን ነው የሞተው? ደሞስ ማን ይነገራል? መቃብር ቦታ ላይ ምህረት ወጭ ቤት ወቅት አግኝቻት ነበር። እሷ ነች የነገረች። ደግሞ የሚገርመው የእሷ እጅ አለበት። ከዚህ አጸያፊ ድርጊት ጀርባ ከእሷ ውጭ ሶስት ሰዎች አሉበት። የሶስተኛውን ሰው የሚያውቁት ጓደኛው ፍቃዱና ቶማስ ብቻ ናቸው። እነሱ ፈልጌ እንዳገኝ እንድትረዳኝ ይፈልጋሉ። ኦኬ፣ ለምን የተረሳ ነገር እያነሳ ህይወትን ትበጠብጠዋለህ? በቃ እርሰው። እንድትመክረኝ እኮ አይደለም የነገርኩ። ምትረዳኝ ከሆነ እርዳኝ፣ ካልሆነ ራሴ ወጥቷለሁ። ብሩኪ፣ እኔ አንተ ስትጎዳብኝ ማየት ስለማልፈልግ ነው። ደግሞ ማለት ነው የምፈልጋቸውን ሰዎች እስክታገኛቸው ድረስ ሁሌም ቢሆን ካጠገብህ ነኝ። የደከመ ትመስላለህ። አረፍ በል፣ ነገ በጠዋት ወጥተን እንፈልጋቸዋለን።
ከዚህ ለወርቁማ ይተርፈ ይመስለኛል። ሰዎች ሳይመጡ ክንል ከዚህ ፖሊስ ምን ፈልጎ ነው ካንቺ ጋር የመጣው? ብሩኪ አንዲ ላናገር። ምንድን ነው ማናገር? ህይወቴን አበላሹ። እሺ አሁን ምን ፈልግ ነው የመጣው? እባክህ አንዲ ላናገር። የኔ አንቺ ውስጥ ይሽ ብሩኪ ምን እንደምጀምርና እንዴት አድርጌ እንደምነግር አላውቅም። ያን ሁሉ በከራና በደል ያደረስኩት የእህቴን ነፍስ ለመታደግ ብዬ ነው። ፊዮሪ እህቴን እናንተን ስከታተላችሁና ሳጤናችሁ ስለነበረ ካላችሁበት መከራና ስቃይ እንድታወጣችሁ ከሀዘንም ጭምር እንድታወጣችሁ ብዬ ፊዮሪን ወደ እናንተ ላኳት ነው። እሺ አሁን ፊዮሪ የት ነው ያለችው? ያው ቅድም እንደነገርኩ ፊዮሪ በጣም አደገኛ በሽታ ነበረባት። ለሷም ስል ነው አንተ ላይ የፈጸምኩትን ወንጀል ህጉን ጥሼ ተላልፌ በሙስና ውስጥ የተዘፈኩት። አሁን እሷ ለሕክምና ወደ ውጭ ሄዳለች። ደግሞ ሰላም በልልኝ ብላኛለች። በማንኛውም ሰዓት ለርዳህ ዝግጁ ነው። አንተ ፍትህ እንድታገኝ የማላደርገው ነገር የለም። እርዳታዬን በምፈልግ ሰዓት ሁሉ ደውልልኝ። እሺ አመሰግናለሁ። ምንድን ነው? አቦ ቆይ ፍቃዱ ገብቶ ቀደም እንደሚገርም እስኪ ቁጭ በል። ማን አባቱ ነው የሚገልህ? ብሩክ ብሩክ ማነው? የዛሬው ልታውት በእኛ ምክንያት የሞተችው የእሷ ፍቅረኛ ነው። እንደሚከታተል ደግሞ ሰዎች ነግረውኛል። ሄሎ ሄሎ አለቃ፣ አንተ ነፋዙ ድረት አንተ ሳንጎ በትክክል መስራት ያቀታል። ለመሆኑ የልጅ ጓደኛ መገደሉ ሰምተሃል? ጉዳዩን እያጣራን ያለ ነው። እያጣራን ነው አይደል? ሰማል። የዛሬ 2 ዓመት ነካክተ የተውከው ያ ማን ነው? ብሩክ የሚባል ለአንዴና ለመጨረሻ ጊዜ ፋይሉን ትዘጋዋለህ፣ ልጁን ከዚህ ምድር ላይ ታስወግደዋለህ። አመረኛ አለቃ፣ በአሁኑ ምንም አይነት ችግር አይፈጠርም። ከዛ ሄልክ ይህን ቆጥረና ጨርሰው ገንዘብ ይሰጣል። ጉዳዩን በሚገባ አቋጫዋለሁ። ይሻላል። ከፍ ልጅ ተረጋጋ። እኔ ያለው ማንም አጠገብ አይደርስም። ግን ፈርቻለሁ ዳድ። ምንም እንዳትፈራ፣ ጠባቂዎቹ ደግሞ ይጠብቀዋል። ሀያ አራት ሰዓት ተከታተሉት፣ ካጠገቡ እንዳትርቁ።
ሁለት ይወርድ ይችላል። ቶማስ ለምን ያስቀ? ይድርጅት ባግ እንደሚያስቀጣ ታውቃለ? አውቃለሁ። ግን ቶማስ ብቻ ነው የሶስተኛውን ሰው ማነት የሚያውቀው። እሱን ከነገረኝ አሳልፌ ለህግ ሰጠዋለሁ። ቢሆንም ብሩክ ተጠንቀቅ። ይድርጅት መስዋዕትነት ሊያስከፍል ይችላል። ለማንኛውም ስልኬን ያዘውና ባስፈለኩ ሰዓት ደውልልኝ። ብሩክ ቶማስ ነክቷል። እሺ ነጣ። አስተዋወስከኝ ወይስ ነው ላስተዋወስ? ይኸውልህ ቀለል እናድርገው። ከእናንተ ጋር የነበረውን የሶስተኛውን ሰው ስም ንገረኝ። ከዛ ነገሮችን በሰላም እንፈታቸዋለን። እኔ ማንነቱን አላውቅም። ብሩክ ተረጋጋ እንጂ። ይኸውልህ ሲና ላስቸግር ብቻችንን ጥለህ ሂድ። ደግሞ የኔ ብቻ ናት ታስፈልጋታል። እንዴ ነው ከሱ ጋር ትቼ የምሄደው? እንዳርጎ ፈርት እስቲኛ ሶስ የሚያቆሱ ብቻ ስለዚህ አርገሉ። ግን እንዴት ነው የሚነግረኝ ከሆነ አሳልፌ ለህግ ሰጠዋለሁ። በእናትህ ሲንጋ የኔ ብቻ ናት ሂድ አንተ። እሺ ግን ብቻ የምትጸጸትበት ነገር እንዳታደርግ። ትናገራለህ አትናገርም? ትናገራታለሽ ወደ ሳይሆን በግድ ትናገራታለህ። አለቃ ዛሬ ለነገር የፈለኩት ትልቅ ነገር ነበር። እህቴ ማለት ለኔ ቤተሰቦቼ ምድር ላይ ተወልደን ካለፉት ዘመድ ምራት መካከል ከሷዎች ምን የሚለኝ በአንድ ወቅት ደግሞ ታማብኝ እንደነበረች አንተም ታውቃለህ። በፖሊስ ደግሞ ደግሞ እንደምታውቀው ለእሷ ማሳከማ ይሆን ዘንድ ምንም በጌ ላይ አልነበረም። ህመሙ በጣም ከባድ ስለነበረ ውጪ ላይ እንድትታከም ሐኪሞች ነገሩ። ከዛም የተጠየቀው ገንዘብ በጣም ከአቅሜ በላይ ስለሆነ ለእሷ ማሳከሚያ የሆናት ዘንድ
ወንድማችን ባላት ካቱ ፍቁ አንድ ወንጀል ነገር ሸፍኝላቸው ብሩን ከነሱ ተቀበልክ። ከዛ ጤናም እንደተጣከም ወደ ውጪ ላኳት። ብትናገር ይሻላል። እኔ እንደሆነ መቼም ርብደቡን አላቆምምሽ። ካልነገርክኝ ደግሞ እኔ እገልሃለሁ። በዚህም በዛ መሞት አይቀርም። ትናገር ይሻላል። ያ ሞላቀቀ ነው። እውነቱን ብትነግረኝ ይሻላል። ሶስተኛው ሰው ማን ነው? የኔ ስማ፣ ያንተ ደቃቆች እዚህ ነው ያሉት። አሁን ልጅን ባስቸኳይ የምነግርህ ቦታ ላይ ዘለኝ። እሺ እሺ እሺ። ንስሙን እንታታረጋችሁ። እሺ እሺ። ልጅን ይዤ ልመጣለሁ። ነገር ቶሎ ይገባልና በል። እሺ ፓተርኑን ክፈተው። እና አለቃ ይቅርታ፣ ችግር የለም። ምን ይረካሉ? መጣ። Thank you.
ለራሱ ለቡድኬ ስጭል። ይሄን እንደዚህ ሲያሸብረኝ ነበርው። አተ እዚህ መጀመሪያ ጓደኛዬና እህቴ ልቀቃት፣ ከዛ ልጄን እነቅልሃለሁ። ለእኔ የምትደባደርበት አቅሙም ጉልበቱም የለም። ለቀው። እሺ ግንስን ልቀቅልኝ። ልጄ አታውጂ። ይህን የውሻ ልጅ ለአንደኛ ለመጨረሻ ጊዜ ዋጋው። ስጋ ብቻ አለቃይ እንደለን እስተኛ ይባል ሰናው። ልጄ ቶማስ
ልጄ ተነስ ልጄ። አንተነ ልጄን ያሳጣኝ አንተነ ይገሉ አንተነ ልጄን ያሳጣኝ ሽጉርንታል አስገብ አስገብ ብሩኬ ብዙ ጎዱ እንዴ? ብዙም አልተጎዱ። አይዞ ጠንከር በል እሺ። ወንጀለኞቹን ቢሮ ያድርስና ምንነት በኋላ ተገናኝተን እናወራለን። አይዞ ጠንከር በል አድርሱት እሺ እናንተ። አባቴ አባቴ ራሴን ማጥፋት ደካማ ያስቀመኝ ስለሚስለ እኔ ከመንከባ አልተመለከተም ነበር ፍላጎቴ ግን እንደዛ ነው ዛሉና አባቴ ከፋን የብዙ ነገር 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 አለ ብቻ ሁሉ ይገኝ ይገኝ ለኔ ምንም ማለት ነው ማለት ነው ብሩክ ጂንጋ ላንተ ቢኑ እስናት እሺ ለምን ምን አደረግ ቢሽ እሺ ለምን ምን መስላ ከልጅነታችን ጀምሮ በጣም ነበር እንቀና እኔ የምፈልገው ነገር ሁሉ አምታገኘው አንተ ነው አቃል ማን በጣም ነበር ማፈቅ የሚገርመው ነገር ግን እሱ አንተ ማለት ደጋግሜ ለምን አፈቀረ እሲንጋ ሰላም ነው ምን ሰላም አለ ብለሽ ነው በየደቂቃው የናፈቅሽ እና አፈቅሽ እኔ ደግሞ ብሩክን አፈቅረዋለሁ አማ እንዴት ነሽ? እሲንጋ ሰላም ነው? ብሩኬ እኮ ይላ አቃለው ባክሽ አንቺ ፈልገኝ ይመጣት ምን ነበር? ምን መሰለሽ በድጋሚ አጠገቤ ለመረስ ብትሞክር ለብሩኬ እናገረዋለሁ እስከዛሬ የሚያልነገርኩት ብሩኬ በጣም ስለሚወድ እባክህ ታመንለት ባክሽ ቆይ ምን እናንሰኛል? እማ የኔ ሞን እንደማችል ግን ካንተ ጋር ሳይያዝ ግን በጣም ቃጠል ነበር እሺ ከዛ ያንተን እንቅስቃሴ ማጥናት ጀመረ
ከዛ አንድ ነበርስ ከቶማስ ከፍቃዱና ከመረት ገሮኝ ሳይተን ለመበቀል አንድ ቀን እማ ልብስ ልታጠብ ስትወጣ መረት ተከታትል ያለችበት ነገረች። ከዛ ማለት በስንት ለምን ያጠውት ነገር በግድ አገኘት ምን አስገድጄ ነው ሰላማችሁ ሰላም ምን ሆነሃል ሲንጋ ፊት ልክ አይደለም ብሩክ ያፈላልጋችሁ ብሩክ ወኑ የዛሬ 2 አመት በእኛ ምክንያት የሞተችው ልጅ ፍቅረኛ ነው ምን እንደያመጣ ፈርተናል ብሩክን ዝቅ አርጋ አገምተው ለማንኛውም ተጠንቀቅ ልጅቷ መደፈር ማለት ነው የኔ ጅላነት ቢሰማ ቢያቅ ማለት ነው ያለ ረራይ እንደላሉ ነው እሺ ደማን ማለት ነው ብሩኬ ቶማስ ነውቷል አሁን እናንተ ሚስጥሬን አውቃችሁ ስለዚህ መሞት አለባችሁ ወራን ኢንሃይትናት አባክዚንገ ብሩኬ ተጠያቂ ካቸው በቃ ታንከር ብሩኬ ጋር አንተ ማናለህ ብሩኬ ለየ እንድሰማ ይፈልጋለሁ ኮንፈረንስ አንጀርሳል ለየ እንድሰማ ይፈልጋለሁ ብሩኬ ጋር አንተ ማናለህ አታርክሽ ነይ የኔ ባለ ከነጭ ማን ነው ማለት እሱ እንድትከባከብ ነው ያለችው እባክህ ካልተባለ ብታዙ ብሩኬ እባክህ ተኛ ብሩኬ ካላንተ ማን አለኝ እኔ ማን አለኝ ተነስቺ ብሩኬ ተኛ ብሩኬ አንድ አመት ሞላህ አይደል? ይሄን በደል የፈጸሙብህም እያንዳንዳቸው ተገቢ የሆነ ፍርድ አግኝተው በስር እየማቀቁ ነው። እህትህ የኔን ብትሆን በጣም ጎበዝ ተማሪ ሆና ስምን እንደምታስጠራ ቃል ገብታለች። ደግሞ ብታያት በጣም በስነ ምግባር የታነጸች ልጅ ሆናለች። ብሩኬ ደሞ ፊዮሪም በጥሩ ሁኔታ ላይ ትገኛለች። ሰሞኑን ማምጫው አደረሰው። ከምንዋን እንደጨረሰችና ጤንነቷም እየተሻሻለ እንደሆነ ነግራኛለች።
እሷም ሰሞኑን ትገባል። ያንተን መሞት እስካሁን አልነገርናት። እሷ ስትመጣ ደግሞ መተና ይሄ ፈጣሪ ነፍስን በገነት ያቆያት። Yeah.